سلام تنستلين ودي تيار تيم دابيت سبوچ ويا الله شو بيت يا لام دارتشا سلام فكرة إنت وقونت كنا أنت قاري هون نديت ناتشو قانا درساتشو زارين غري أن جيج مياس كر من الباتن بتهيوت إن أنتم بتام جيج متردنا كوبت بمال عدي سابا بتام يا مريت هك قامتو أتك على يالله بركة جيج مياس درنك يزبل بوتا للناس كوينيا شو ودنا يتنا زيو مال عدي سابا ولدنا غرقار كدوس يوحناس بيدكسيان كانوا ندالن ببوتا اللون يسأل نيتا ديس نو نانتا متاشو كزي بركة تندتكافلو من الوقت بتلا يو على ما تيالا شو إثيوبيا غير تلا شو بتمتو كزي بوتا بركة تندتكافلو إهنم بوتا لن نانتا لن ناس قوينيا شو ودنا بزو كزي بوتا لاي متو بزو بركة عجين توال نانتا مينن بركة تندتاغينيو إثيار تميريو شو رزي بوتا متنال أبراتشون كويو بزو نغر تاترفو بتالا شو ملكام كويتا يه أسرارات تسأل نو بزيوة تعلو كأسرارات تنيو انقريبا مجمرا كمن نسابت كاملاكا تشين كاباتا تشين كما داني عالم كيسوس كريستوس إنا كقدوس أمانويل تسأل النسالن يه يقدوس أمانويل إنا يه مداني عالم ككرسا مدير يميفلك أو متاوت كالتولا يميفلك يقدوس أمانويل تسأل ይባላል ይሄኛው በሁለተኛ ደረጃ ያባታችን የቅዱስ ዮሐንስ ወልደ ነጎድጓድ ጸበል ነው ይሄም እንደምታውት ከላይ ዛጋ ትልቅ ሾላ አለ ይሄ በሾላው ስር ነው የሚወርደው የቅዱስ ዮሐንስ ወልደ ነጎድጓድ ጸበል ይባላል ይሄ የመጋቢ ብስራት የቅዱስ ገብርኤል ጸበል ነው ይሄም የምታውት ዛጋው ጠጋ ብለን ስናየው እየወረደ ነው የቅዱስ ገብርኤል ጸበል ነው ይሄ ብቻውን ማለት ነው ወደዚህ ጋር ስንመጣ ያባታችን የጻድቁ የበርሃው መናኝ ያቡነ አረጋዊና የናታችን የቅድስት ኪዳነ ምሕረት ጸበል ይባላል እንግዲህ ከብዙ በጥቂቱ ይሄን ይመስላል በአዲስ አበባ ላይ በአዲስ አበባ ምድር ከቧንቧ እየተጠለፈ እንጂ እንዲህ ከከርሰ ምድር እየወጣ የምንገለገልበት ከብዙ በጥቂቱ ነው ይሄ ቦታ ደግሞ 14 ጸበል ያለበት ቦታ ከመሆኑ አንፃር ሁሉም ከከርሰ ምድር ነው በቧንቧ የተገናኘ ወይ ከሌላ ጋር ግንኙነት የለውም ይኸው አባታችን ካህኑ በመስቀል ያጠምቃሉ ወንድሞቻችን የጉልበቱን ስራ ከዚህ እየቀዱ ለአባታችን ይሰጣሉ አባታችን የታመመውን ጸሎት በማድረግ ኪዳን በመርገም መስጠቁ በመርገም ሊጦን በመርገም የታመመውን ህይወቱን እስቲያውቀ ድረስ ጸሎት በመጸለይ በማገዝ እንደ እግዚአብሔር ቸርነት እንደ አምላክ በረከት እንደ መድኃኔ ዓለም ማህሪነት ይሄንን የመሰለ አገልግሎት እያገለገልን እንገኛለን ወንድሞቻችን ጠዋት ሌሊት ሳይሉ ለዚህ ቦታ በጉልበታቸው በሀብታቸው መመናኑን በነጻ እያገለገሉ ይገኛሉ ይሄ ቦታ እንግዲህ ደብሩ ደብረ ነጎድጓድ መካነ ጎልጎታ ቅድስት ማርያም ደብረ ነጎድጓድ ቅዱስ ዮሐንስና የቅድስት ማርያም ቤተ ክርስቲያን በቤተ ክርስቲያኑ ስር የቤተ ክርስቲያኑ አንደኛው ቅርስ ይሄ የአጋዕዝተ ዓለም የቅድስት ሥላሴ የጸበል ቦታ ነው ከ14ቱ ስንዛ ስድስቱን ጨርሰን ሰባተኛው ላይ ለምን በሰባት የሚውሉት አጋዕዝተ ዓለም ቅድስት ሥላሴ ስለሆኑ ይሄ ቅድስት ሥላሴ የጸበል ቦታ ይባላል ይሄም አሰራሩም የተነሳ ዓለም እንደ እንቁላል የተከበበች ናትና ስራውም እንደ እንቁላል የተከበበ እንግዲህ ያያችሁት ነው ከአመት እስከ አመት ድረስ እንደዚህ ነው የሚወርደው
እንግዲህ መጠኑ ልኩ ጠጋ ብላችሁ ስታዩት ክረምትም በጋም ከዚህ መጠን ልክ አያልፍም ወደ ላይ ወደ ታች አይወርድም ወደ ታች አይወርድም ወደ ላይ አይወጣም ዝናብም ሆነ ክረምትም ሆነ በጋ ልኩ ሻት ከዚህ ውጪ ወደፊት ወደ ኋላ የማይል አጋይስት ዓለም የቅዱስ ሥላሴ የጸበል ቤት ይባላል መመናን የሚጠመቁበት ቦታ ይሄ መመናኖች መተው የሚጠመቁበት መቀመጫ ነው እነዚህ አገልግሎቶች ናቸው እንደዚህ ነው እንደዚህ ቀዳል እንደዚህ ነው የሚሞላው እነዚህ እዚህ ጋር ለአባቶቻችን ከእግራቸው ስር ዝቅ ብለው ታዘው መመናንን የሚያስተናብሩ ወንድሞቻችን ናቸው የበረከት ሰራተኞች ማለት ነው አሁን ደግሞ የምንገኝበት የእናታችን የመቤታችን የቅድስተ ቅዱሳን የንጽሕተ ንጹሃን የዮሐንስ ማርያም የጸበል መግጃ ቦታ ይባላል ይሄ የጸበል መግጃ ለምን ከሚጠመቁት ላይ ይጠመቃሉ እዚህ ጋር መተው ከግፊ ነፃ የሆነ ይሄ የጸበል መግጃው ነው ይሄው እነዚህ አገልግሎቶቻችን ለመመናን በሚገባው በሚያስፈልገው እየሰጡ ይገኛሉ ይህ ያለንበት ቦታ የመቤታችን የቅድስት ማርያም የጸበል ቦታ ይባላል ለምን ዋናው ከዚህ ነው ታንከሩ መነሻው ይሄ ሴፍቲ ታንከር ተሰርቶለት እዚህ ጋር ከዛ ይመጣል አሁን ከላይም ሌላ ስላለው እየገባ ነው እዚህ ተጠራቀማል ከዚህ ከተጠራቀመ በኋላ በፓምፕ አስነስተን ወደ ላይ ወደ ጸበል ቤት ይሄዳል ማለት ነው የወንዶችም የሴቶችም ባዘቦት ላይ ነው መጠመቂያው አሁን ግን የወንዶች እዚህ የሴቶች ብቻ ነው ላይ መጠመቂያ ቦታው ማለት ነው ይሄ የመቤታችን የድንግል ማርያም ሴፍቲ ታንከር የጸበሉ መጋዘን ማለት ነው ይህ ደግሞ የገናናው መልአክ የቅዱስ ሩፋኤል ጸበል ነው ከአመት እስከ አመት ነው ይሄም አገልግሎቱ ምን ጊዜ የማይጎልም አይጠፋም በዛሬው ዕለት እንኳን ከሌሊቱ 7 ሰዓት ጀምረን እንግዲህ ጉድጓዱን ታውታላችሁ መጠን አለው ከመጠን አያልፍም ከመጠን በታችም አይወርድም ይሄው እስካሁን ድረስ የሁሉ ህዝብ እየተገለገለበት እንደፈለገ ያጠመቅንበት ይሄ ነው ያለው እኛ ጋር ጸበል አለቀ የሚባል ነገር የለም ምን ጊዜም ሙሉ ነው የመጣ ማንኛውን በእምነት አንለይም የመጣ ብዙ ኢአማንያን አሉ መተው ተፈውሰውበት ስለታቸውን እያስገቡ ይገኛሉ ይሄ የቅዱስ ሩፋኤል ጸበል ይባላል ይህ ደግሞ የሰማይቱ የገናናው የቅዱስ ጊዮርጊስ ጸበል ነው ይህ ጸበል የሚታወቀው ካራዳ ጊዮርጊስ ቤተክርስቲያን መሰረት ጀምሮ የማይተናነስ እንደው ነገስታቱ እና አጼ ምኒልክ የሚጠመቁበት የጊዮርጊስ ጸበል ተብሎ ስም ተሰጥቶት የቀድሞ አባቶች ሲመጡ የሚኒሊክ ጸበል የት ጋር ነው የቅዱስ ጊዮርጊስ ጸበል ብለው የሚጠይቁበት የሰማይቱ የቅዱስ ጊዮርጊስ ጸበል ነው ይህም ጸበል እንደምታዩት ትልቅ ወርካ አለ ከወርካው ስር ነው የሚፈልቀው ከአመት እስከ አመት እያስተነፈስን ወደ ውጪው እዚህ ጋር ማስተነፈሻ ሰርተንለት አለ ለምን ስለሚሞላ በጣም ስለሚሞላ ማስተንፈሻ ሰርተንለት ወደ ውጪ እየተነፈሰ ነው የሚገኘው ይሄ ጸበል ትልቅ አባቶች ዕልም ራእይ አይተው መተው ከውጪ አገር ድረስ ሳይቀር የሚድኑበት ጸበል ነው ላላወቀው አውቀውት ያልሰሙ ሰምተው መተው ከዚህ ጸበል በረከት ሰላም ፍቅር ጤንነት ማግኘት የሚፈልጉ መላው የኢትዮጵያ ህዝብ መጥቶ መገልገል ይችላል ይህ ያው የገዶ ነፍስ ቅዱስ ጸበል ቦታ ነው የጉድጓድ የከርሰ ምድር ነው 6 ሜትር ወደታች ርዝመት ያለው የጉድጓድ ጸበል ነው ከዚህ ውስጥ እንደምታዩት ወንድሞቻችን በጉልበታቸው በማገልገል ለበረከት አባቶቻችን በመስቀላቸው በመባረክ መመናን የሚጠመቁበት ይሄም ከአመት እስከ አመት ነው የሚጠመቁበት ህማማትን እንኳ ካህናቶች ባያጠምቁ መመናን እየመጡ እየቀዱ ለሚጠጡት
ይወሰዳል ከዚህ ቦታ አይከለከልም ያውየ ገረን ፈስቅዱስ ጸበል ይባላል ይሄ ቦታ እኛው ጋር سنሄድ ይህ ያባታችን የበርሃው መናኝ ያውነ ተክለ ሃይማኖት የጸበል ጉድጓድ ነው ይሄም እንዲሁ 15 ሜትር ድረስ ወደታች ጉድጓድ አለው ይሄም እንደዚሁ ነው የሚወጣው ከከርሰ ምድር የሚወጣ ከሾላው ስር ነው የሚፈልቀው ያው የአባታችን ያውነ ተክለ ሃይማኖት ጸበል ይባላል ይህ የገናናው መልአክ የሃያሉ የመጋቤ ብሉይ የቅዱስ ሚካኤል ጸበል ነው ይህ ጸበል ሽባ ሆነው መተው ብዙዎች ተፈውሰውበት መስክርነትን እየሰጡ ያሉ አባቶቻችን እህቶቻችን ወንድሞቻችን እኛ ቆርጥረን አንጨርሰውም ሊቀ መላእክት ቅዱስ ሚካኤል ይቁጠራቸው ማለት ይቀላል ለምን ከብዛታቸው አንጻር ይሄንንም እንደዚሁ ይሁን እነዚህ ወንድሞቻችን በመቅዳት አባቶቻችን በመስቀል በመዳሰስ ኪዳኑን ደግሞ መስጠውቁን ደግሞ መመናኑን ደስ ባለ ሁኔታ እየሸኙ ይገኛሉ ይህ እንግዲህ የቀርሞ አባቶቻችን መጀመሪያ ሲጠመቁ የነበሩት እንግዲህ በታሪክም እንደሰማነው ይሄንን ያስቀመጡት አጼ ሚሊሊክ ናቸው እዚህ የጊዮርጊስ ጸበል ቦታ በግዕዝ ቁጥር ተጽፎ የቅዱስ ጊዮርጊስ እንደነበረ ያው ከጊዜ ብዛት እንጂ መጀመሪያ ለመልእክት የተቀመጠ መሰረት ድንጋይ ነው ማለት እንችላለን ጸበል ቤት ይሄ በድሮ ሰዓት ከታች እንዳያችሁት ግን የመጣንበት ጋር ነበር መጠመቂያው እንግዲህ እግዚአብሔር ታሪካቸውን የቀየረላቸው እማምላክ ወላዲተ አምላክ ከምን አይደረሰችላቸው አቶ ሳሙኤልና ወይዘሮ ፈትለ ለወርቅ የሰንሻይን ኮንትራክሽን ባለቤት ይሄንን ማማረ መልኩ ስድስት ክፍሎች ቤት ሰርተው ከነመላ እቃው ጓምባውንም አስገብተው ሮቶውንም ሰቅለው ይሄንን ለምዕመናኑ አበርክተው እስከ ዛሬ ድረስ ስማቸው ሕያው ሆኖ እየተጠራ ታሪካቸው እየተነገረ ይኖራል። አጋጣሚ ምዕመናን ሀውቶ የበዛላቸው ታሪካቸው እንደዚህ እንደ ወንድሞ እንደ ወንድማችንና እንደ እህታችን እንደ አቶ ሳሙኤልና እንደ ወይዘሮ ፈትለ ወርቅ ስሜን አስጠራለሁ ለልጅ ልጅ ታሪክ አስቀምጣለሁ የሚል ካለ መጥቶ መስራት ይችላል። ብዙ የሚሰሩ ስራዎች አሉ በዚህ ቦታ። አንደኛ ለምን ቢባል እዚህ ቦታ የጸበል መጠመቂያ አለ፣ የጸበለተኞች ማረፊያ ግን የለም። ይህንን አደርጋለሁ የሚል ካለ ከአስተዳደር ጽህፈት ቤቱ ጋር ተነጋግረን አስተዳደር ጽህፈት ቤቱም ፈቃደኛ ሆኗል። በፈቃደኝነት ላይ ነው የሚገኘው። መስራት እንፈልጋለን። የዮሐንስ ማርያም ጸበል ላይ አስራታችንን እናስቀምጣለን ያለ ካለ ህዝበ ክርስቲያን በራችን ክፍት ነው፣ እናስተናግዳለን። ሁሉ ነገር በእግዚአብሔር እጹብ ድንቅ ስለሆነ የእህታችንና የወንድማችን የአቶ ሳሙኤልና የወይዘሮ ፈትለ ወርቅ ህያው ታሪክ ነው። ይገርማችኋል፣ ዘላለም ዓለም የሚኖር ነው። ሐውልት ነው ያስቀመጡትና እንደነሱ ሐውልት ለዚህ ቦታ ለጸበሉ ቦታ ሐውልት አስቀምጣለሁ የሚል ካለ በራችን ክፍት ነው። ሰላም እግዚአብሔር ወደኛ ያንጣልን፣ ሀብታቸውን ይባርክልን፣ ሐሳባቸውን ይቀድስልን። እዚህ ላይ አበቃለሁ። Ha-ba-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 a
أكياك يرى وعزان نهي قا እሺ መጋቢ ሃይማኖት አባ ገብረ ስላሴ በለጠ ባላለው የሥራ ድርሻይ በዚህ በታላቁ ደብር በደብረ ነጎድጓድ ቅዱስ ዮሐንስና መካነ ጎልጎታ ቅድስት ማርያም ቤተክርስቲያን የቅድና ልማት ክፍል ኃላፊ ነኝ። እንግዲህ ይሄ ቦታ የተመሰረተው በ1950 ሲሆን ቦታውን የመሰረቱት ንግስተ ነገስታት ዘውዲቱ ሲሆኑ ይሄ ቦታ ቀደም ብሎ ባራዳ ጊዮርጊስ በ1911 ዓመተ ምህረት የመቃብር ቦታ ስለጠበበ ይሄ ቦታ ለመቃብር እንዲያገለግል በነገስተ ነገስታት ዘውዲቱ ተመስርቷል። ቤተክርስቲያኑ ካረፈበት ቦታ ይልቅ የመቃብሩ ቦታ 2400 ካሬ ሜትር ላይ ያረፈ ነበር። ይሄ ታቦት እንግዲህ አራት ጊዜ ቤተክርስቲያን እየፈረሰ እየተሰራ ተቀያይሯል። በዚህ ቦታ ላይ መጋቢ ካህናት ዘውዲ ወልደ ማርያም የሚባሉ እጅግ በጣም ደከመኝ ሰለቸኝ ሳይሉ ለ20 ዓመት ያህል አገልግለዋል። የሳቸው ጓደኛ እንደዚሁ ነበሩ። ሁለቱ በማገልገል ቦታው ጫካ ስለነበረና ህዝብ ስላልነበረው አገልጋይም ስላልነበረ በብዛት መጨረሻ ላይ ግን አገልግሎቱን እያየ ያካባቢው ህዝብ እየመጣ ይሄ አገልግሎቱ እየሰፋ ሲሄድ ህዝቡም እየመጣ እንትን ሲል ሄደው ወደ አጼ ኃይለ ስላሴ ህዝቡ እየጠየቀ ነው ብለው ማመልከቻ ጽፈው መጋቢ ካህናት ዘውዲ ወልደ ማርያም በሳቸው መሪነት ወደ ንጉሱ ሄደው ንጉሱም ቦታው ተጠንቶ እንዲቀርብልኝ በማለት ሳይውሉ ሳያድሩ በሳምንቱ ቦታው ተጠንቶ ራሱን ከአራዳ ቅዱስ ጊዮርጊስ ቤተክርስቲያን ጋራ የነበረው አገልግሎት ለ40 አመት ያል ሲገለገል በዚያው ባራዳ ቅዱስ ጊዮርጊስ ቤተክርስቲያን ተደርቦ የቅዱስ ዮሐንስ ታቦት ሲገለገል ከቆየ በኋላ መጨረሻ ላይ ከ40 አመት በኋላ ግን ራሱን ችሎ እንዲተዳደር በሚል አስተዳዳሪ በመሾም የሰበካ ጉባኤ አባላትን በመምረጥ በዚህ ቦታ ላይ ራሱን ችሎ እንዲመሰረት ተደርጓል። እንግዲህ ይሄ ቦታ መጀመሪያ ንግስተ ነገስታት ዘውዲቱ ሲመሰርቱት ቦታውን የመቃብር ቦታው በሚል ነው የተመሰረተው። በኋላ ላይ በዚህ ቦታ ላይ የቅዱስ ዮሐንስና የእመቤታችን ታቦት ነበሩ። መጨረሻ ይሄ አሁን የዮሐንስ ወልደ ነጎድጓድ ቤተክርስቲያን ያለበት የሰንበቴ ማህበር የሚጠጣበት ነበር። ለአራተኛ ጊዜ አሁን እዚህ ላይ መጥቶ ተሰርቶ ታቦቱ ወደዚህ ሲገባ እታች የነበረው አሁን እየተሰራ ያለው የእመቤታችን ቤተክርስቲያን ላይ ነበር። መጀመሪያ በሳር ክዳን የተሰራ ቤተክርስቲያን ነበር። ያ ብቻውን ከመቀር በሚል በመጋቢ ካህናት ዘውዲ ወልደ ማርያም አሳሳቢነት ከዮሐንስ መቅደስ ተለይቶ የእመቤታችን ታቦት በዚያ እንዲገባ ተደርጓል። እንግዲህ ቦታው ታሪኩ ረጅም ነው። ዛሬ በዚህ ቦታ ላይ በደብረ ነጎድጓድ ቅዱስ ዮሐንስና በመካነ ጎልጎታ ቅድስት ማርያም ቤተክርስቲያን ስር የሆነ 13 ጸበል አለ። ይሄ ጸበል ከያቅጣጫው ከመላው አፍሪካም ከዚሁ ከኢትዮጵያም ከውጭም ድረስ እየመጡ ጸበሉን እየተጠመቁ እየተፈወሱ ሁልጊዜ በማታው መራግብር በጉባኤ የተደረገላቸውን ፈውስ ያገኙትን ድነት እየመሰከሩ ይገኛል። እንግዲህ ይሄ ጸበል በዚህ በመሃል ከተማ አራዳ ቅዱስ ጊዮርጊስ ከፍ ብሎ ከራስ ደስታ ደግሞ 100 ሜትር ያህል ዝቅ ብሎ በአርበኞች መንገድ ያለው የቅዱስ ዮሐንስ ወልደ ነጎድጓድ ቤተክርስቲያን ስር ያለው ጸበል ብዙ ሰው አያውቀውም። ብዙ ሰው ያካባቢው እንጂ ብዙ ሰው ያውቀው ጸበሉ እጅግ የሚገርም ገዳማት የመሰለ እያንዳንዱ ጸበል ከጉርጓድ እየወጣ አገልግሎት እየሰጠ ይገኛል። ስለዚህ የማያውቁ መይመናን እየመጡ ጸበሉን ተጠምቀው እንዲፈወሱ በእውነት በእግዚአብሔር ስም እናሳስባለን። እንግዲህ የቦታው ታሪክ ከብዙ በጥቂቱ ይሄንን ይመስላል። እግዚአብሔር ያክብርልን አባታችን እናመሰግናለን።
እንግዲህ በጣም ደስ የሚል ቦታ ብዙ ቁም ነገር ብዙ በረከት እንዳገኛችሁ በተስፋ እናረጋለን እንግዲህ አዲስ አበባ ስትመጡ ማhall አዲስ አበባ ወልደ ነጎድጓድ ቅዱስ ዮሐንስ ጸበል መታችሁ ብትጠመቁ ከ13 በላይ ፈዋሽ የሆኑ ጸበሎች ይገኙበታል እንዳያችሁት እንግዲህ ጸበሎቹን በጣም በሚያስገርም የመልካ ምድር አቀማመጥ እንግዲህ የደብሩ አስተዳደሮች ይሄንን እንዲመች አርገውት ለምእመናን አቀርበዋል ማለት ነው ምእመናንም መጥተው የተጸበሉ ነው በጣም ደስ የሚል ቦታ ነው መታችሁ ይሄንን ቦታ ጎብኙት ብዙ በረከት አገኙበታላችሁ ኢቲአርቲ ሚዲያ እንደዚህ አይነት ብዙ በረከት የምታገኙባቸው ቦታዎች ይሄድን ወደናንተ እናቀርባለን ማለት ነው እኔ ምን ያህል በንቲ ስለሽዋለ ሰሊና ዮሐንስ ከዚህ ከወልደ ነጎድጓድ ቅዱስ ዮሐንስ ቤተክርስቲያን ከናንተ ጋር ቆይታ አድርገን ነበር አሁንም ቆይታችሁ ከኢቲአርቲ ሚዲያ ጋር ይሁን ኢቲአርቲ ሚዲያን ሰብስክራይብ አድርጉ ተመልከቱ እናመሰግናለን።